ሰላም የዩቲዩብ ቤተሰቦች እንደምን አላችሁ? ዛሬ አገር እንጎበኛለን። አገር እንድንጎበኝ ከመረጥኩላችሁ ቦታዎች መካከል አንዷ ሳውዝ አፍሪካ ወይም ደቡብ አፍሪካ ነው። እስከ መጨረሻው አብራችሁን ቆይታችሁ እንድትከታተሉ በአክብሮ ጋበዝኳችሁ። ሳውዝ አፍሪካ ስፋቷ 1,219,090 ስኩዌር ኪሎ ሜትር ሲሆን 3 ትላልቅ ከተሞችና 11 የስራ ቋንቋዎች አሏት። እነዚህ ሶስት ከተሞቿ ኬፕታውን የፓርላመንቱ መቀመጫ፣ ፕሪቶሪያ ደግሞ የፕሬዚደንሽያልና ሌሎች የካቢኔት መቀመጫ ቦታዎቿ ሲሆኑ ብሎምፎቶ ኬንያ ደግሞ የሱፐርም ኮርት ወይም የህግ አስፈጻሚው መቀመጫ ቦታ ነው ማለት ነው። 11 የስራ ቋንቋዎቿ ዙሉ፣ አፍሪካነስ፣ እንግሊሽ፣ ሶንጋ፣ ስዋዚ፣ ቬንዳ እና ሌሎችም አሉ ማለት ነው። ሳውዝ አፍሪካ ከሶስት እጥፍ ከቴክሳስ እንዲሁም አምስት እጥፍ ከጃፓን ትበልጣለች ተብሎም ይገመታል ማለት ነው። የመገበያያ ገንዘቧ ራንድ በመባል ይታወቃል። ስድስት ሀገሮች ደግሞ ያጎራብቷታል፤ ቦትስዋና፣ ሞዛምቢክ፣ ናሚቢያ፣ ስዋዚላንድ፣ ሌሴቶ እና ዚምባብዌ። ሌሴቶ ወይም ዘ ኪንግ ደግሞ ኦፍ ሌሴቶ የሚባለው ጎረቤቷ ሙሉ በሙሉ በሳውዝ አፍሪካ የተከበበች ሀገር ናት፣ ወይም እዛው ሳውዝ አፍሪካ ውስጥ ነው የምትገኘው ማለት ነው። ሳውዝ አፍሪካ ከአፍሪካ ትልቁ የስጋ አምራች ሀገር ናት ማለት ነው። በወይንም ትልቅ የወይን እርሻ ወይም ኮንቲኒየስ ዋይን ሩትን ይሉታል ፈረንጆች፣ ብቸኛ ሀገር ወይም ከ1659 ዓም ጀምሮ ከዓለም ትላልቅ ከሚባሉ አምራች ሀገሮች አንዷ ደቡብ አፍሪካ ናት። የወርቅ፣ የፕላቲኒየም፣ የዳይመንድ እንዲሁም ሌሎች ትልልቅ የከበሩ ማዕድናት መገኛ ቦታ ናት ማለት ነው። የኖቤል ፕራይዝ አሸናፊው ኔልሰን ማንዴላና ዴዝሞንድ ቱቱ ሁለቱም ሳውዝ አፍሪካውያን ናቸው። ሁለቱም አንድ ከተማ ነው የኖሩት፣ ሲዋቶ የሚባል ከተማ ኖረዋል ማለት ነው። በአፍሪካ ትልቁ ቴብል ማውንቴን የሚባል ጥንታዊ በዩኔስኮ የተመዘገበ ተራራን ባለቤት ናት። እዚህ ተራራ ላይ የተለያዩ እጽዋት፣ አበባዎች፣ አዝርዕት መገኛም ቦታ ነው ተብሎ ይገመታል። ሳውዝ አፍሪካ እንደ አንበሳ፣ የአፍሪካ አንበሳ፣ አቦ ሸማኔ፣ አፍሪካን ኤሌፈንት የሚባሉ እንስሳትም መገኛ ሀገር ናትም ተብሎ ይገመታል ማለት ነው። እኛ ስለ ደቡብ አፍሪካ ይሄን ያህል ብለን አስጎበኘናችሁ። እናንተ ደግሞ ያላችሁን ምልከታ በኮሜንት ላይ አስቀምጡልን። እስካሁን አብራችሁን ስለነበራችሁ እናመሰግናለን። ሰብስክራይብ አርጋችሁ ቤተሰብ መሆን አትርሱ። ለዛሬ አበቃን። በሚቀጥለው በሌላ የሀገር ጉብኝት እስክንገናኝ ድረስ ሰላም ሁኑ።